አንድ ጊዜ ተረጋግተሽ ስሚኝ። ከአባቴ ጋር የማይሆን ነገር ውስጥ ገብታ ነበር። ምን አይነት ነገር? ከነሱ ጋር አጉል እልህ ውስጥ ከገባች እንደሚገሏት እያስረዳኋት ነበር። እባክሽን ለአንቺ ብዬ ነው። በዚህ መንገድ የትም አትደርሽ፣ የሚገሉሻል። ዛሬ እንግዲህ የጠራው ያው እንደምታያቸው እነዚህ ቆነጃጅቶች አሉ። ስራዬን በአጠቃላይ ላወርስ ነው የጠራው። በህይወት ያፈቀርኩት ልጅና የህይወት ዘመን ጠላቴ የአንድ ቤተሰብ መሆናቸው ይገርመኛል።